سلام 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 بيت السب اندين ناچو امان نو كبرو يسفا كبرو يسفا ينات النالجو تلانت النا بسرعو فيديو يتدستاچوم يا كورفاچوم مالاچو يسرعو باري اني كاليلوش لييت يميادرگي چفن دقافي چفن تقوامي عدلو اني كاليلو چو ميلاجي نينو اندان دي بمدقى فيسكرو سوو چالو اندان دو چو دمو بطلا چا سكر يالو سوو چالو آقليلو يي يي تيك تاك وندمي يي كفوك اني كبر لي بطام نو اپريشيت مارگ مايرو موكشي سلام بيالو عباتي تاريكو سلام نووي بلين سلام شبزا ايسوس سلامينو آمين سلام بيالو اندين ناچو مصفني وسا وسا فاملي اندين ناچو سلاماچو بزتي بالينا اباكاچو ينيا موزي سلام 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 هانسار سلام بيالو بزوكي زي منتوي سنكوني عالود آدم سلام بيالو ባለፈው ኦርቶዶክስ ጉዳይ ኦርቶዶክስ አንድ ቤተክርስቲያን አንድ ፓትርያርክ አንድ መምበር በሚለው ቀልዳል ነበር ስለዚህ በኢትዮጵያዊነቴ ሙስሊምም ሲነካ እኩል ማመም አለብኝ ኢትዮጵያዊ ከሆንክ ሃይማኖት አይገድብህም እኔ ተዋህዶ ልጅ ነኝ ግን ለተዋህዶ ብቻ አይደለም ድምጽ መሆነው አይደለም ሙሉ ኢትዮጵያዊ ስትሆን ሙስሊም ወንድሜ ሲነካ እጮሃለሁ ፕሮቴስታንት ወንድምናቶቼ ሲነኩ እጮሃለሁ ድምጽ ሆናለሁ ያ ማለት መንግስት መቃወም አይደለም ይሄ ምንድነው እምነቶችን ማፍረስ አይገባም ማለት መንግስት መቃወም አይደለም ትክክለኛ መንገድ ነው እንዳልኩ የሀገር ጭፈራ ቤት ባለበት የሀገር አስረሽ ምቹ የሚባልበት ቆሻሻ ቤቶች ባሉበት መስጊድ ቤተክርስቲያን ማፍረስ እጅግ እጅግ ከፈጣሪም ጭምር መጣላት ነው ከህዝብ ብቻ ሳይሆን ከመመናኑ ብቻ ሳይሆን ከፈጣሪ ጭምር ተጣላለ ቤቱን ያፈረስከው የፈጣሪ ቤት ያ ማለት እምነት የለም ማለት እምነት የላችሁ ሀገር በመጀመሪያ ደረጃ ለታድግ የምትችለው በፈጣሪ ብቻ ሲሆን አምላክ ሲጨመርበት ነው የፈጣሪን ቤት አፍርሰ ሀገር አለማለው ማለት ይሄ በጣም በጣም የርኩስ መንፈስ ስራ እንጂ የፈጣሪ ስራ አይደለም አይደለም በፍጹም ሊሆን አይችልም ስለዚህ ምለው ምንድነው አሁንም ወንድምናቶቼ በተለይ በተለይ አዲስ አበባ ላይ የሚፈርሱ ቤቶችን የመኖሪያ ፍቃድ ያላችሁ የመኖሪያ ፍቃድ ማለት ለቤቱ ባለቤትነት ተከራይታችሁ የምትኖርበት ካላችሁ እባካችሁ አስደግፋችሁ በማስረጃ ላኩልኝ ላኩልኝ እኔ ያንን ለመንግስት አደርሳለሁ ላኩልን መስጊዶች ሲፈርሱ አይቻለሁ ፊል ለፊት አስቀምጫለሁ ገና 11 መስጊዶች ይቀራሉ የሚባል ነገር ሰምቻለሁ ስለዚህ ሙስሊም ወንድምናቶቼ ታዘብኳቸው አሉ የታዘብኳቸው ዝም ብለው ሙስሊም ነን ብለው ያዙ ይልቀቁኝ ሲሉ የነበሩ በዚህ ጉዳይ ላይ ግን ተንፈሽ ያላሉ አስመሳይ ካድሬዎች አሉ ምንም ለነሱ ፖለቲካ ማለት አማራ ክልል ላይ ብቻ በሚፈርሰው ነገር ነው አማራ ክልል የሚደረገው ነገር በሙሉ እዛ ላይ ነው ኢንቮልቭ የሚያረጉት እንጂ መስጊዳቸው ሲፈርስ አይናቸው ያየ ጻጥ ነው ያሉት እነዚህ ሙስሊምን አይወክልም እነ ሙጂብ ሙስሊምን አትወክልም አንተ ካድሬ ነህ አህመድ ዲን ጀበል ካድሬ ነህ ያሲን ኑሩ ካድሬ ናቸው ካድሬ እንጂ እስልምናን አትወክልም አትወክሉም ይያልኩ ነው ብትወክሉ ኖሮ እንደዛ እንዳጮሃችሁት ትጮው ነበር አማራ ክልል ላይ ሙስሊም ተገደለ መቃብር ቦታ እንደዚህ ሆነ ብለ ሩዋንዳ ስታርጉት ነበር ይሄ አጀንዳችሁ ነው መስቀል አደባባይ ላይ ካልተሰገደ ብለ ሩዋንዳ ስታርጉ ነበር አሁንስ መስጊድ ሲፈርስ የት ናችሁ መስጊድ ሲፈርስ የት ናችሁ? አላችሁ?
هنا تعمل ما تشو مي مسلم ممن سيجوا سيالكس أي تشوالو غرا قبتو أتشو سيقوم أي تشالو كذيب لاي لأن أنت منس كيون نبر متابكوت أيه هي تككل على لهم من قصد بيتها مقدس وتشين مسكين وتشين مسرات إنجي ما فرس اللبت إثيوبيا بزو مسكين وتشين بزو بيت كريستيانو تشين دينور فلقالو سرعاتي نوران كمسكيدنا كبيت كريستيانو كو ميبلتاو جفرا بيتنا إثيوبيا جفرا بيت أمريكانا غربتيدو بيت كريستيانو تشي بلتالو تشارج نو ميلو أجو يبلتالو بيه كورنرو بيت كريستيانو أيني بيت كريستيانو يتم بتيد أمريكانا غرب كولت بلوك والا بيت كريستيانو يتم بيت يتم بتيد سلزي إغزيابير يسمع يان من نغر نو ملو ليلو من دنو تيك تاك لاي يمسراتشو فيديو تشي يتكورتو تشجر يفتارو من دنو ملو نغر اندزي لقالو كزا تيك تاك ياتفوال فيديوون ملو فيديوون مالتنو عندان دتالات من يارغار يدقننا يوانش بوتوان قرط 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 تارغنا من يارغار لتالات النت فيديو يسرابتال لما تاوك لما فمس بلو فيديو يسرابتنيال يوني ما نيان ديال يوني ما نيان ديال ملو حساب لسات آي چلم تيك تاك أمي ساتت النش نكرناه سلزي فيسبوك منالجي فيسبوك لاي ملوا السابين تناقرة كذابوارا قرط أو فلات أو شيء غريب لبني مكنياتهم ملوا إنفورميشن سلالة ملوا إنفورميشن فيسبوك سلام ميلت تفاو ملوا إنفورميشن ونايتا يفلك كوم مالت تجلالة سلزي أنا نمارك نا بزوجي زي تيك تاك بجيجا دقينيانة تومن دناو حسابين قرارت أو سووچين دفلقو لتركمو بتيجلانو ليلو بيرترا قداي قلسيونا أقوامالي بيرتراويانوچ إثيوبيا بمينور بيرتراويانوچ قلسيونا أقوامالي قلسيونا أقوامين لاسردا لو لاجو إثيوبيا لاي بسلام بفكر سرتاچو متنورو بيرتراويان مونا ليلازيگا مبتاچو نو منور منم چگري لبنيو إثيوبيا لا هو نوانجيل متسرى إرتراويجن أي فكر اللي منور أراتنا تب قلت شو أنا مارني أنا وياه كذيب ولا قلت سلارة قلت لا أجل إثيوبيا لا هو نوانجيل متسرى بلاك ماركتون إذا كوتا ترى شو تنانتنا سهنيا داري نتنا ويا إذا كوتا ترى شو تنانتنا شو إيه دراغ متارجو تنانتنا شو وانجيل زرافة متسرو تابزانيا وشو تنانتنا شو سلزي نان تاينتون بفتصوم إثيوبيا أتقبلهم ودمت أتشو بتملس على أتشو أراتنتا ليلا بإثيوبيا بوليتيكالي كان قديم ولا يرتران تالك عجبنا تانفلكوا إيه ما بتاعنا نان تم براسا تشون بوليتيكا سرو إني أمي إثيوبيا إنه براسا تشون بوليتيكا نسرالن إنفولف كارغا تشو بنان تبوليتيكا أجندان ساتالن ይሄ የሚያስፈራ ምንም ሚል ነገር አይደለም ሌላው በጣም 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 ኢሰባዊ የሆነ አስተሳሰብ ያላቸው የኢሳያስ አፈወርቂ ህግደፍ የሚባሉ መብታቹን ህግደፍ መሆን ድገፍ መሆን ምን መሆን መብት ነው አይ ዶንት ኬር አይመለከተኝም ኤርትራ ላይ ነጻነት ሳይኖር ኢትዮጵያ ላይ ኖረ የኤርትራ ነጻነት አከብራለሁ ማለት እንደው ሸም የለው ነጻነት አለኝ إرترا يدل كنا تشينو بلا 45 دقيقة كونو كإثيوبيا أسمرا لمهيد يا 45 دقيقة فلايت نو أسمرا مهيد ما تشيل منور ما تشيل كأسمرا كإرترا إثيوبيا تشالج نيالج بلا إثيوبيا نابلتا يمتا إرترا نتانا كالينو جغنانين بلا ملف لفات تشيل مهايم سلون كنو سلهم كنوا دن جاي سلهم كنوا لمن أتيدم ورون شو قاو نتقال نتقال إرترا نتقال كونج هيد هيد أقدر له هيد النان نتقال نتنا أكبر النيل النيل أتذكر أتجيل
አትችልም ነፃነት ስለሌለ ነው በየዓለሙ ላይ ኤርትራዊ ምን የሚደረገው ተቀባይነት ያለው ነፃነት የለ ስለዚህ ዝም ብላት ፈንጭ መጣ ውሸታም ናችሁ የውሸት ማንነት ነው ያላችሁ አብዛኞቻችሁ ተቀባባን ስለዚህ ነፃነት ካለ ለምን ኤርትራ ላይ አታከብርም ለምን ኢትዮጵያ ታከብራለህ ታዲያ ሌላው ምንድነው የኢትዮጵያ ኤርትራ እንዳትገነጠል ብለው መስዋዕት የሆኑ አባቶች እናቶች አሉ ወታደሮች አሉ ኤርትራ ትገነጠልም ብለው ትገንጠል ብለው ያሉ ሰዎች አሉ አትገነጠልም ብለው ደግሞ የታገሉ ወንድም እናቶች አሉ በነሱ ላይ መቀለድ አይሆንም ቆይ አንድ ሻቢያ ላስወጣላችሁ ላስወጣላችሁ በነሱ ደም ላይ መቀለደ መጨፈር አይመስላችሁ ኤርትራ እንዳትገነጠል ብላ የኢትዮጵያ ወታደሮች መስዋዕት የሆኑበት የሞቱበት ጊዜ አለ ተግባባን በነሱ ደም ላይ መቀለደ አሁንም ወይ አየ እንደዛ አይነት ጭንቅላት የሌላቸው ሰዎች አሉ ጭንቅላት ቢሲሆኑ ኤርትራ ላይ ምንም አይነት ነፃነት የለም ኢሳያስን ከተቃወምክ ትገደላለህ ትታሰራለህ አራት ነጥብ ይሄ ነው የናንተ ፖለቲካ ኢሳያስን የተቃወመ ይገደላል ይታሰራል እንኳን ኢሳያስን የተቃወመ ጴንጤ ሆኖ ቸርች ያለው ይታሰራል ይገደላል ጴንጤ ሆነ መጸለይ አይችልም እንኳን እሱ አይደለም ቤትን ቀለም መቀባት አትችልም መንግስት ሳይያቀው ቤትን ቀለም ብቀባ ይፈርሳል ኢሳያስ ከጣሊያን በላይ ባርነት ኤርትራ ላይ አምጥቷል ከጣሊያን ይበለጥ ኢሳያስ ማለት ያ ከጣሊያን በላይ ባርነትን ውድቀትን ለኤርትራ አምጥቷል That's who he is fact ነው የምናወራው ኤርትራ ላይ አንተ አህያና ጋሪ ካለ አንተ ማለት ባለ ሊሙዚን ፈጣሪ መስክሬ ነው ማለት ሊሙዚን ነው የምትነዳው አያ ከነጋሪው ካለ ኦ ባለ ሊሙዚኑ ሀብታም እኮ ቦይፍሬንድ አለኝ ነው የምትባል ስም ራሱ ወደ ሀብታሙ ይቀየርላል ይሄ ነው ማንነት ያለው የኤርትራ ትክክለኛ ማንነት ይሄን ነው የምነግር እስከዛሬ የሚያዳምጡት በካሴት ነው ዋይፋይ የለም ኤርትራ ውስጥ ዋይፋይ የሚባል ኤርትራ ውስጥ የለም ይሄ ነው ነፃነት ፌስቡክ የለም ቲክታክማ ከነመፈጠሩ ምን እንደሆነ ያቁ ከባርነት በታች የሚያኖረው ኢሳያስ አፈወርቂ ነው ለዚህ ሰውዬ ነው የሚሰግዱለት ሞት ይሻላል እንደዛ አይነት ህይወት ከመኖር ኢትዮጵያ በጣም በልጽጋለች በጣም ኤርትራውያን ኢትዮጵያ ሲመጡ ፈጣሪ መስከረ አሜሪካ ዱባይ ፓሪስ ሄዱ ነው የሚመስላቸው huge difference ጣሊያን የሰራው ፎቃቸው በትንትን ወጥቷል ከለሩ ለቆ ምን ብሎ አንዳች ነገር የለም ኤርትራውያን ይሄን ዲዘርቭ አርኩም ነበር ይሄ አይገባቸው ማንም ኤርትራዊ ሀገሩን ይወዳል I respect that ማንም ኤርትራዊ ሀገሩን የሚወድ ነው ግን ሀገሩ ላይ መብት የለው ለኢሳያስ አፈወርቅ ህግደፍ ደጋፊ ሆነ 2% ካልከፈልክ ሀገር አትገባ መጀመሪያ ህግደፍን መደገፍ አለብህ ኢሳያስን መደገፍ አለብህ ሁለተኛ 2%ም ከዛ በላይ ካልሰጠ ድርሽ አትልም ኤርትራ ውስጥ ሌላው አምልጦ የወጣ ለምሳሌ ኢትዮጵያ ይቀርታ በባህርም በመንም አሜሪካም አውሮፓም አረብ ሀገርም ሄዱ አሉ። አንዱም ለምን ባቡሬድክ ኢትዮጵያን ሳታስፈቅድ ሄድክ ተብሎ ኢትዮጵያ ሲመለስ የሚጠየቅ የለም። አንድ ሰው ለኢትዮጵያ አልከፈልክም ኢትዮጵያ አትገባም ተብሎ አቅ። አንድ ሰው አብይን ለምን አልደገፍክም ብልጽግናን ካልደገፍክ ሀገር አትገባም አይባልም። ኢትዮጵያ ነፃነት
አፍንጫዋ ድረስ አለ ኮምፔር ቱ ኤርትራ ኬርትራ ኮምፔር ስናርግ ኢትዮጵያ ገነት ናት የምድር ሲኦል ስትባል ኤርትራ ናት በዚያ ለሀገሪቷን ያደቀቀ ሰውዬ ነው የነጻ አንቀናለን ብለው የሚቀባጥሩልን አንድ ነገር በሌለው ባዶ ጉራ ይገደላቸው ናቸው በጉራ የሚኖሩ ኤርትራውያኖች ናቸው አብዛኞቹ የሚፋለሙ አሉ ይሄን ነገር ለመጣል የሚሰሩ ብዙ ኤርትራውያን አሉ ብዙ ይሄን ነጻነት ሌላ ሀገር ቀምሰው ህዝባቸው እንዲቀምስ የሚፈልጉ ኤርትራውያን በጣም ብዙ ናቸው ብዙ ግን ይገደላሉ ቤተሰባቸው ኢትዮጵያ ኤርትራ ላይ አንድ ቢተነፍሱ በቪዲዮ ወጣው ቤተሰቦቻቸው እዛ ይለቀማሉ እንደዚህ አይነት አረመኔ ሰው ነው ኢሳያስ አፈወርቂ ማለት ኢሳያስ አፈወርቂ ለምንድን ነው በኢትዮጵያ ጦርነት ላይ የገባው ግልጽ አድርጌ ልንገራችሁ በቀል በቀል ምክንያቱም በኢህአዴግ ዘመን ማንንም አይፈቀድለት ኤርትራው ኤርትራ ነው የሚኖረው ኢትዮጵያ ኢትዮጵያ ናት ማንንም አይፈቀድለትም ተከባብረን ያለ ነው በዛው ነው ያለቀ ደሴ የኢትዮጵያን ድንበር ማንንም አለቀ ከዛስ ምን ሆነ ለውጥ መጣ ለውጥ ሲመጣ ዶክተር አብይን ህዋት አላፈናፈናለችው ምንም አይነ ሰራ እንዳይሰራ አረጋችው ፋክት ልክ እንደ ኃይለ ማርያም ደሳለኝ ፓፔት ማረግ ነው የፈለገችው ምን ማረግ አሻንጉሊት ማረግ ማን ዶክተር አብይን ዶክተር አብይ ደሞ he is too smart ሐላፊነት እንዳለበት ገብቶታል ኢትዮጵያን በራሱ መንገድ መምራት ባይኒሚስ ጥሩም ይሁን መጥፎ የራሱን አሻራ ጥሎ ነው ማለፍ የሚፈልገው you can tell ዶክተር አብይ የራሱን ጥሩም ሆነ መጥፎ አሻራ ጥሎ ነው ማለፍ የሚፈልገው ስለዚህ ዶክተር አብይ ምንድነው ያደረገው ኔክስት ዶር ማየት ነበረበት ምን ከህዋት ጋር ትልቅ ግጭት ያለው ስታይ የጠላት ጠላት ወዳጄ ነው ያራዳ ልጅ ለሐሳብ ጋውስ ፖለቲካ ነው ስለዚህ ዶክተር አብይ ነጻነቱን ለማግኘት ቶሎ ብሎ ከኢሳያስ አፈወርቂ ጋር ጓደኝነት ቤተሰብነት መሰረተ ያ ነገር በተወሰነ መልኩ አቅም ሰጠው ለዶክተር አብይ ምክንያቱም ዶክተር አብይ እንደመጣ በሶስት ወሩ ነው የጠሉት እነሱ 3 months ጊዜ አልተሰጠውም ዶክተር አብይ ለመጥላት አንድ መሪን ቢያንስ 10 አመት ማየት አለበት ቢያንስ አንድ መሪ አይሆነኝም ይሆነኛል ለማለት ሀገር የሚመራ ቢያንስ 10 አመት ተሰጥቷል ኢትስ ፋክት ካልሰራ በዛ ላይ ኦኬ ዩ ኖ ዋት በ10 አመት ውስጥ ምንም ለውጥ አላመጣም ሌላ እንፈልጋለን ትላለህ ሶ ዳት ቢን ሰድ በሶስት ወሩ ሙሉ አንቀረው ተፉት ፖለቲካ ሰሩበት ማላይ ዶክተር አብላን ማ ህዋት እንደነሱ እንደሚፈልጉት ስላል አይደላቸው መሸርፈት ይያሉ ዶክተር አብይን ስሙን ማጨቅ ያጀመሩ ማጥፋት ጀመሩ እሱም he respond back ምን በሚል ምክንያቱም የመጣ ጊዜ አዲስ አበባ ላይ እንደ ጎርፍ የኢትዮጵያውያን ወጥተው ዶክተር አብይን አፕሪሺየት ለማድረግ ሲሉ ቦምብ ነው የጣሉበት የመጀመሪያው ቀን ቦምብ አብይ መልካምነቱን መታየው እሱን ትቶ ፊቱ ከሰል መስሎ የዛ ቀን ሆስፒታል ነው ሄደው ማንን በቦምብ አደጋ የደረሰባቸውን ወገኖች ለማየት ሄት ነው ሄደው ሆስፒታል ፈጣሪ መስክሬ ቪዲዮ አለ በህይወቴ ማረሳው በዛ ሰዓት ስለራሱ ህይወት ነበር ማሰብልን ነበርበት but he was good ምን አረገ ሆስፒታል ሄዶ እነሱን ለማየት ሞከረ ከዛ በኋላ አንዳንድ የቀንጅቦች ሀገር ለማባላት ሀገር ለማጥፋት ይሰራሉ ተባለ ሲባል እኛን ነው የቀንጅብ ያለው ብሎ ተነሱማ ህዋቶች የራሳቸውን ፖለቲካ መስራት ጀመሩ ዶክተር አብይ የቀንጅብ ብሎ አንድ ብሔር አልተናገረም ምክንያቱም ለሚታዩ ሰዓት እኔ ብር ጠፋብኝ ብር ሲጠፋብኝ ብር ያያችሁ ብዬ ስጠይቅ እኔ $100 አላየውም ያለኝ እሱ ነው ሌባ ምክንያቱም አማውንቱን አልተናገርኩም የገንዘቡን መጠን አልተናገርኩም ስለዚህ ብሬ ጠፍቷል ስላችሁ አረ እኔ 100 ብር የሚባል አላየውም ካልከኝ አንተ ነህ ሌባው ስለዚህ ዶክተር አብይም የቀንጅቦይ ሲል እኛን ነው ብለህ ካልክ you are the one ስለዚህ ህዋት እኔ ነው ተአለች ዶክተር አብይን ማሳደድ ጀመረች በየቦታው ኮኔክሽን ስለነበራት 27 አመት ስለተመረጠ ሀገር በማ ኢህአዴግ በሚለው ግን የበላይነቱ የህዋት ነበር ማንንም አይከደው
ስለዚህ ምን በየቦታው ችግሮች መፍታት ጀመረ ቤተክርስቲያን መቃጠል ጀመረ መስጊዶች ይቃጠላሉ ዘረኝነት በዛ ህዝቡ መቀጣቀጥ ጀመረ ዶክተር አብይ ይውረድልን ወዲያው ተጀመረ ከሶስት ወር በኋላ ተጀመረ ዶክተር አብይ ምን ግራስኪ ገባ ምንም ነገር ማድረግ በማይችልበት ደረጃ አላፈናፈናሉት ፋክቱ ይሄ ነው ዶክተር አብይ እንደምንም ብሎ ከኢሳያስ አፈወርቂ ጋር የጠላት ወዳጄ ነው አርቦሽ ሆነ ከዛ ኢሳያስ መጣ ጌም ኦቨር አለ ሀዋት ጌም ኦቨር ብሎ መጣ ሂ ዋንት ዳት ሶ ባድ ለብዙ ጊዜ መበቀል የሚፈልገው በኢትዮጵያ ላይ በጣም ከሚጠላሉ ብሔረሰቦች መካከል በኢትዮጵያና በኤርትራ ተጋሩና ኤርትራውያን ናቸው ፋክት ተጋሩና ኤርትራው አንድ አይነት ቋንቋ ነው ያላቸው በባህል በጣም አንድ አይነት ናቸው በሁሉ ነገር አንድ አይነት ናቸው እንደነሱ የሚጠላለ ፍልስጤምና እስራኤል ማለት ናቸው በህይወት ደረጃ በጣም የሚጠላለ ህዝብ ተጋሩና ኤርትራውያን በጣም ነው የሚናናቁት በጣም ነው የሚጠላሉት ስለዚህ ምን ሆነ ዶክተር አብይ አቅም ያገኘ ሄደ ከዛ ጦርነቱ የኛ ጦርነት ባላችን ነው በሽማግሌ ተመክሯል አልተመከረም አትሉኝ ሽማግሌ ተመከረ ብዙ ነገር ነደ ኃይሌ ገብረስላሴ ሄደው ለርቅ መጡ የእምነት አባቶች ሄደው እባካቹ ሰላም ይሻላል ተባለ ምክንያቱም ዶክተር አብይ የትግራይ መሪ አይደለም ተባለ የኢትዮጵያ መሪ ነው ትግራይን ግን ምንም ማዘዝ አይችልም ተባለ ጨዋታውን በደንብ ነው መነግራቸው አይችልም ምንም አይችልም ትግራይ ላይ ምንም አይነት የለውም ስለዚህ ኢትዮጵያውያኖች ማግረምረም ጀመረን እንዴ ዶክተር አብይ አንተ ኢትዮጵያ መሪ ከሆንክ እያንዳንዱን ክልል እኩል መምራት መቻል አለብህ we right እኩል መምራት መቻል አለብህ ተባለ ዶክተር አብይ እሺ ሽማግሌም ልኳል በሰላም ሊጨርስ ፈልጓል ሁሉ ነገር ማድረግ ፈልጓል ግን አልተቻለ ኃይል ተጠራቀመ ኢትዮጵያውያን በደንብኛም ፕሮፖጋንዳ ዶክተር አብይም ሁሉም ሰራ እነዛም ጦርነት ባህራችን ነው ሞክረን እኛ ጀግናነን ገለመሌ ተባለ ተዋቀጥን እስከ መጨረሻው በዚያ አጋጣሚ ኢሳያስ የሚዘገንን ቂም ተበቀለ የሚዘገንን ቂም ጸቡ ከህዋት ጋር ብቻ ነበር እኔ እስከማቀው ድረስ ህዋትም ሙሉ ትግራይ አይደግፈውም ነበር በአሁን ሰዓት ግን ህዋት ማለት የትግራይ ህዝብ ማለት ነው ለምን አንዳንዶቹ ቂም ስላላቸው ኢቭን አዲስ አበባ ያሉትን ኤርትራውያን ቤት እየጠቆሙ የትግራይ ልጆችን ሲያሳስሩ ሲፈልጉ ሲገሉ ሲያሰቃዩ ነበር እንኳን ትግራይ ላይ አዲስ አበባ ላይ ነው ማውራ ሪፊውጂ የነበሩት ኤርትራውያን መልሰው የትግራይ ልጅ ነው ወቁ ከኤርትራኮ በሪፊውጂ ትግራይ ነው የመጡት ከመቶ ሺህ በላይ መልሰው እነሱ ነው በማ ቂም ስለነበረ ሶ ዳብን ሰይድ የተሰራው ነገር ትክክል ነው አይደለም ግን ዶክተር አብይ ምንም አቅም አልነበረው ማዘዝም አይችልም መከላከያን በዛ ሰዓት ዶክተር አብይ እኮ በመጣ ሁለት ወር ሳይሞላው ቤተ መንግስት መሳሪያ ይዞበት ነው የመጡት ወር ሳይሞላው ዶክተር አብይ ለመምራት ሶስት ወር ሳይሞላው ፑሻፕ አሰርቶ አጫውቶ ምናምን ነው ሄደው ምንም አቅም አልነበረውም ሊሾቱት መጣው ቤተ መንግስት ነው የመጡበት ምንም አቅም እንደሌለው በዛ ሰዓት ማንንም ያገነባል ምንም መስራት እንደማይችል አቅም እንዳልሰጡት እንዳላፈናፈኑት he knows ግን ፖለቲካ የተማረሰው ከ14 አመቱ ስለነበረ ከ14 አመቱ ጀምሮ እንዴት መሆን እንዳለበት ዶክተር አብይ ጠንቅቆ ያውቃል በፖለቲካ ደረጃ ዶክተር አብይ ከ14 አመቱ ጀምሮ ፖለቲካ ላይ የነበረ ሰው ነው ፖለቲካን አያቅም ካልከኝ አባቴ ከማንም በላይ ፖለቲከኛ ዶክተር አብይ በምንም አርጎ ያሸንፋል ፖለቲካ ላይ ሶሻል ሚዲያ ላይ የቆየሁት እኔ ነኝ በምንም በኩል አሸንፋቸዋለሁ ሶሻል ሚዲያ ላይ ያላችሁ ሰዎችም በሙሉ አሸንፋለሁ መቆየት ልምድ ይሰጣል ከ13 እስከ 15 አመት በላይ የሶሻል ሚዲያ ልምድ ያለውን ሰው ምንም ማንንም ሊችለው አይችልም ኢምፖሲብል በየትኛውም መንገድ ብሄድ አሳምናለሁ ሶ ዶክተር አብይ ከ30 አመት በላይ ይቅርታ ከየስ አባውት 14 ነው 44 45 አመት የሆነው ዶክተር አብይ
calculated. Almost a salas amat experience allo. Political bitch. የሰላሳ ዓመት ልምድ ያለው ቆርጥሞ የበላፖ የኢትዮጵያን አይደለም የዓለም ፖለቲካን ዶክተር አብይን በቀላሉ ማውረድ impossible አትችልም ይሄን እመን so that been said ዶክተር አብይ አቅም አገኘ አቅም ገዛ ዘን በነበረው ጦርነት ላይ ኢትዮጵያውያንም ብዙ ተሳተፉበት ድሉ መጣ ድሉ መጥቷል ኢትዮጵያውያኖች ብዙ አልሞቱበትም ድሉ ላይ to be honest ብዙ ያለቀው የትግራይ ህዝብ ነው ኦልሞስት 800 ሺ የሚሆን የትግራይ ህዝብ አልቋል በዚህ ጦርነት በኢትዮጵያ አባው 200 ሺ ስለዚህ 1 ሚሊዮን አካባቢ ህዝብ አልቋል አብዛኛው ያለቀው የትግራይ ህዝብ ነው ስለዚህ ድሉን እናንተ ካልኩሌት አድርጉት ድል የኢትዮጵያ ህዝብ እንጂ ተጋሩ ድል አላረጋ ግን በቁጭት በእልህ የመጡበት መንገድ ነበር ሶ እሱን በዛ እናሳልፈው ስለዚህ ዶክተር አብይ ማረግ ያለበትን እኔም በሆን ማረግ አ ዊል ዱ ዘ ሴም ቲንግ እኔም በሆን የጣላት ጣላት ወዳጄ ነው ዳ ሶል ኢዝ ባ አሁን ግን ባለው ነገር ላይ ስንሄድ ሁለታ አድርጓል ለመበቀል እንጂ ኢትዮጵያን ለመጥቀም ብሎ አይደለም ማ ኢሳያስ አፈወርቂ ለመበቀል ለኢትዮጵያ ምንም ነገር አርጎላት አያውቅም ምን በተለይ ለምሳሌ ዶክተር አብይና እሱ ሲስማሙ ኢሳያስ አፈወርቂ ምን ነበር የተስማሙት አሰብን አብረን ለመጠቀም ነበር ተስማምተዋል ቃል በቃል ተስማምተዋል አሰብን አብረን ልንጠቀም አብረን ልናድግ ተስማምተን ነበር ኢሳያስ አፈወርቂ ግን ኤርትራ ብቻዬ ኢትዮጵያ ይጋራዬ አይነት ጭቡቴን የተጫወተው ተግባባን የተጫወተው ኢትዮጵያ ጋራችን ናት ኤርትራ ግን ብቻዬ ነው የሚጫወተው ምክንያቱም ኤርትራ ሄዶ የሚኖር ኢትዮጵያዊ የለም ኢትዮጵያ የሚኖር በሚሊዮን የሚቆጠር ኤርትራዊ አለ ኢትዮጵያ ላይ እንደፈለጉ ተንፈላሰው የሚኖር ኤርትራውያን አሉ ሰላሙ ፍቅሩ የሁለታችንም ከሆነ ኤርትራ ላይ የሚኖር ኢትዮጵያዊ መፈጠር ነበረበት ግን አልተፈጠረ አሰብን በጋራ እንጠቀማለን ብሎ በአፉ ደልሎ ወረቀት ላይ ሳይፈርምለት ዶክተር አብይ ቃል በቃል ማን ቱ ማን ነው ዶክተር አብይ ወንድ እንጠቀማለን እጃቸውን ሼክ አድርገውበታል ብዙ ነገር አብይ ለኢሳያስ አፈወርቂ አግዟል ብዙ ነገር ምክንያቱም ዓለም ላይ ያለበት ሳንክሽን እንዲነሳለት ካረገው ሰው መካከል ዶክተር አብይ መለስ ዜናዊ ሙሉ በሙሉ ኤርትራን ዱቄት ያረገ ሰው ዓለም ላይ ኢሳያስ አፈወርቂ በሁሉ እንዲጠላ አድርጎ ይሰራል አንደኛ ጠላቱን በደንብ የሚበቀል ሰው መለስ ዜናዊ ነው በደንብ ይበቀላል ጥግ ድረስ እንዳትነሳ አድርጎ ዓለም ላይ ሙሉ በሙሉ ያጥፋል በማቅ ዶክተር አብይ ያንን ነገር ለኤርትራ አስነስቷል ይሄ ሂዩጅ ፌቨር ትልቅ ፌቨር ዶክተር አብይ የሰራው ዓለም ላይ የነበረውን ሳንክሽን የተፈረመበትን እገዳ አስነስቶለታል ናው ኤኒ ዴይ ዶክተር አብይን ኢሳያስ አፈወርቂ ቢያጉረመርም ኤኒ ታይም ነው ማውራ ዶክተር አብይ ያቺን ደብዳቤ ብቻ ማስገባት ነው ምንም ይል አረ የሰውዬ ምንም ባረገው አስቸግሮኛል ምንም ባረገው ሊያሰራኝ አልቻለም ስለዚህ ይሄ ነገር ይመለስና ይግባልኝ ብሎ ያቺን መልአክ ብቻ ነው ዱቄት ይገባል ዱቄት ነው የሚገባው ማ ኢሳያስ አፈወርቂ ዓለም በሙሉ ተነስተ ዜሮ ተከተዋለች that was going to happen and they know that ስለዚህ ያንዳንዱ ነገር የሚወሰድበት ቴክኒካሊ በዛ ነው ዶክተር አብይ አሁን ሳይው ኢትዮጵያ ሰርቫይቭ ታረጋለች አሰመጣ አልመጣ ተጠቀምንበት አልተጠቀምንበት ኢትዮጵያ እያደገች ነው ዶክተር አብይ ብልጠቱን ይውል ፎከስ አርጎ የሚሰራውን ይውት ምን ላይ ነው ፎከስ ያደረገው ዶክተር አብይ ምን ላይ ነው ገና እንደመጣ ፎከስ አርጎ የሰራው አባይ ላይ ነው ልክ ትልቅ ሰው ያደርጓል ዶክተር አብይን ዋንስ አባይ ስራ ከጀመረው
لأفريكا مولو يميات لكالك مبرات نميمت دكتور أبي يتشين أقرون ياكال بمنم بلو بمنم أبي ينتلاو وانس يهين نقر كامت تاوالا أبي يبلا مريت النتفال 100% He knows Dr. Abiy the number one politician in Ethiopia hands down yen yakal Dr. Abiy focusu min lay no focusu abay lay no abiy can you look it up isti andandochachu zimblachu mitchafru sewoch abay gidib mindinno miyagelgelo le Ethiopia لا افريكاس مندن نو مياغل قلو بلاچو جوجل ارغو استي انداندوچو زم بلاچو اندي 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 كمتلوات عربي اندي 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 كمتل شوف ادرك يا رادالج شوف ادرك يعني شوف استارك لا افريكا مولو لوط مياماطا عربيين عاصي عربي متلبت عاصي منامن بلا يليله سم مسطو كذا بوالان ايهن نغر لمارغ عربي يقرو من يال غزي نو انداماط اي مولو But he's too smart. يمرچو አካባቢ ነ እንጨውት የሚጫወተው ይመጭሽ አራዳልች አብቹ ይመጭ ማማይ his politics he got to do what he got to do my brother. ልክ ምርጮ አካባቢ ላይ ዶክተር አቢ ሙሉ ኢትዮጵያ መብራት በመብራት ያርግላ ከዛ በኋላ ሌላ መተ እኔ ፖለቲካ ፓርቲ ልዩ ምልክቴ ጀበና ነው ትላል እኔ አውራጣት ነው ትላል ነብርጣት ነው እኔ ምንድነው ባግ ነኝ ብለ ተመጣለ የሚመርጥ ይል አብይ is too smart you done after that እያንዳንድ ቤት መብራት ከገባ በኋላ ውሃ ከገባል በኋላ ማንን ተፈልጋለ ባናት ተተከል ነው የምትለው ሌላ ተመረጭ ለምታብ ይል he knows ፖለቲካውን እንዴት አርጎ ፈትፍቶ መጫወት እንዳለበት ያውቃል ስለዚህ ምርጫው አካባቢ ሊደርስ አንድ አመት 6 ወር ሲቀረው አብቹ ምን ያርጋል ጸዳ አድርጎ በየቤት መብራቱን ይለቅባል ያውላ እንባ ይታበሳል so he's good ይችላል ምልለዛ ብዙ ፕሮጀክቶች አይቼ ነው የመጣሁት now የቤቱን ጉዳይ ስለዚህ ኤርትራውያን ቆም ብለህ ራስህን አስ ኢትዮጵያ ኤርትራን አልሰጥም ብለው የታገሉ የሞቱላት ኢትዮጵያውያኖች አሉ። ስለዚህ ኢትዮጵያ ላይ መጣ ነጻነት አከብራለሁ ስትል በኢትዮጵያ እናትና አባት ደሞች ላይ እንደምትቀልድ ማወቅ መቻል አለብን። ስለዚህ ያንን ነገር አስተውል ኢትዮጵያውያኖችን ልታስቆጣ ትችላለህ። አስብ ኤርትራ ነጻ ወጣ ነጻ ሀገር ሆነች ሂድዛ አክብር ማንንም አይከለክልም አሳየን አሳየን ነጻነቷን አሳየኝ ላክብረ ኤርትራዊ ሀገሩ ገብቶ ሲያከብር ሊየው ለማክበር ኢትዮጵያን ይገባችሁት ውርደት ማለት ያ ነው ነጻነት የሰጠች ኢትዮጵያን ጀርትራ አይደለች ነጻነት ለማክበር የነጻነት ቀንን የምታከብረው ኢትዮጵያ ከሆነ ነጻነትን የሰጠች ኢትዮጵያን ጀርትራ አይደለች ብትሆን ኤርትራ ላይ ታከብር ነበር አራትነት አየ ድንጋይ መሆናችሁን መነግራችሁ አንድ አንድ ኤርትራውያኖች ነጻነት አለን ኢትዮጵያ ላይ እናከብር የምትለው ነጻነትን የሰጠች ኢትዮጵያ እንደሆነችና ኤርትራ እንዳልሆነች እየነገርከን ነው ማፈሪያ መሆነን እየነገርከኝ ነው ዱቄታ መሆነን እየነገርከኝ ነው ነጻነት የለህ ነጻነት ቢኖር 45 ደቂቃ ነው ኤርትራ ለመግባት ግባ ግባሊ አትገባም ኢሳያስ አንቆ ይደፋ አረመኔ ነው ሰውየው የሲኦል ሰው ነው ሰይጣን የሚቀናበት ሰው ነው ኢሳያስ አማራዎችን ለማታለል የሚጠቀመው ሲስተም ያስቀኛል ያማራ ቤር ቤረ ሰበን ለቤር ንቀርታ ለማታለል ከአማራ ጋር እንኳን መስራት መለመን አልፈልግም ያለ ሰው ايه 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 ايه
حمر أرجعتشو مقبض غندر تجل علاتشو ويلل استيان دي سو غير ترايقوا لتقرنت كالونا يفلق الميسا ياس He will never need you بمنم لتقرنت إتوبيا نوغالو كالكو اونا قم هيد قم بو سباتم هيد يسيد آمام هيد ማን የትግራይው ምድ የመንም ና ይቀበላል ኢትዮጵያን ወጋለው ስትል ኢሳያስ እልል ብሎ ነው የሚቀበለው ማንኛውም ብቻ ኢትዮጵያን ወጋለው በልለት ለኢሳያስ ና ነብሴ ምን ችግር አባቴ ገባ ገባ ጀለሲ ወጋ ለክነ ኢትዮጵያ ነጻነት የለም ለክነ ወጋት ኢትዮጵያ እስቲ ኖ ኖ እኔ አይ ትግራይ ላይ ኢንቨስት ማድረግ ፈልጋለሁ مسرات فلك هيدا وجبن بلوا سوتها. إثيوبيا وقال له ست لوجن إل اللي بلوا مكبلوا إسحاق سافور كنا إسحاق سافور كي بتشان. إثيوبيا لوجات ستل أي تام برو كفتر. إرترا لاي إنفست لارج بتل إثيوبيا وي هتتشل. You see إثيوبيا نمي فلكات بتورنت عند الدمان. يهن دمو من قستاتو إسلام ياهن بدم بقوم مبلون دياس ويارجاتو. إسحاق مچم إثيوبيا ويان وده إيرترا ميفلجاتشو إثيوبيا وقالو ستل بتشان كذا وتشي إسحاق سافور إثيوبيا نايفلجات لتورنت دستاونو مانم هدو إذا كوتشولو تورنتون مسارة يسات أهل متبلا يسات أهل مسلت أني يسات أهل يان دان دون نجار إسحاق سافور كيسات أهل إثيوبيا ندتوغا كذا وتشي جن إرترا لاي إنفستلار قبلهو إسحاق كادر رجع إني ورادة بالجي سمات في أونتم جواجبوينه. يوسي عند تاسبنو مارجي إثيوبيا يتبال كبامورو. إسحاق للمات عندم كان إرترا ندج إثيوبيا ناسر قدوهاك. Never in history. كسلا سامت بلاي إسحاق إرترا مرتوان. أدقواتان. يالم يبارنت بوتا درغواتان كولاريت ياشتبتان انجت غوبت ياشتبتان يفلغون ارتراويانن يادرغبتان ايتوبيان يطورنت قطنا اندتون مانم بيمطا يقبلان منياون ابيين طلالو ليهدنا لبواغابل بدم يفقدلنيا ايتوبياويان يتبال مولو ابيين وغالو بتل يقبلان He got no problem. Hagarin alamallo, Ertrala investarge, Lisra, the Setu Tamachitonyal, Dalakla, Lisrabbet, Mitsabwala, Lisrabbet, Tamachitonyal, Berevetil, Asabla, Lisrabbet, Vetil, Hiradazanmil. He? Levanomil. Iheno Isaias Malet. Selezito, Perian and Ditter Reddut Selem Mefelik, Kalbak Alamite of a video on Maskam Metal. Let Harik become Matitak. سلزي منو داتو مناك براتو إرتراويان هولي اللاتو إثيوبيان متودو إثيوبيان متاكبرو يما قنطلو نگر ستاتن دونا متامنو بزو سوو چالاتو مخنياتو من نانتا نسانت بلاتو إتواقاتو اللات زاري سيول عرقو تال إسايا سافوركي تاليان اندزال بدلتشاتو مرتراويان تاليان تاليان اندزال بدلتشو إرتراويان من قر سرطا هنس آسرتا تكنولوجياس قبتا آشابرك الله چونو تاليان ايدا چون إسحاق دمو بتنتن واناو تطو كوركوز زارغو آفراس قبتو ارترالي سوس بانك نيالو اسمرا بمول جوجل ارغوت ارترالي سنت بانك اللي كالكين سوست تسي سوست بانك ارتراني ميهلاغر سوست بانك نيالو تقبل السربيت سنتال إيرترالي سوسمتو سلسا أمست سربيتو تشالو عند يونيفرستي إلا أسمرا يونيفرستي كومال يالو سبات كوليجوج نو النزي كوليجوج ساوا متسلت ربتنو تسي ننياس سي أولي أدرغاتي زايا سابوان كيف فلزي إثيوبيان لموغا ستفلق እሽሚለ ኢትዮጵያን ላልማ ኤርትራ ሄጀ ለኢንቨስት ላርግ ስትል እንብሚለ ይሄ ጣላት ነው ይሄ
እውነታውን ነው የምነግርህ አልዋሽ ብዙ ኤርትራውያን የተማሩ ድንቅ ድንቅ ካፒቴን ኤርትራ የሚባል ሰጠነ የሚባል መንሱር የሚባል ብዙ ወንድምና እህቶች አሉ ለኤርትራ የሚታገሉ በጣም ብዙ ኤርትራ ዲዘርቭ አታረግም የተዋጋ ነው በነጻነት ለዚህ አይደለም ኤርትራ ሻይን እንድታረግ የምንፈልግ ብዙዎች አሉን እያሉ ህግደፎችና የኢሳያስ ደጋፊዎች ግን በፍጹም ያንን መንገድ አይከተሉት ኤርትራ በአይናቸው እያየ እየቆረቆዘች እያዩ ይመጻደቃሉ እኛ የቅንጦት ነው ጥያቄዎቻችን ኢትዮጵያውያኖች ኤርትራ ላይ ነገርኩ ቤት ቀለም መቀባት አትችልም ኢትዮጵያ ላይ ገንዘብ ካለ 20 ፎቅ መስራት ይችላል አይደለም ቤት ቀለም መቀባት ቤት ከሆነ ትሄዳለ ወደ ለ 10 ፎቅ መስራት ይችላል ካል አረ ማጫባቴ ምን ብድር ትፈልጋለ ምን እኛ ግማሹ እንችላለን 20% ብቻ ከፈለ ከዛ ቀስ ይያል ትከፍላለ ተብሎ ብድር ይሰጣል ቀስ ይያል ከፈለ ምን በብር አሰራ ብሎ ይላል መንግስት 20 ፎቅ መስራት ይችላል የሆነ ነገር ለስራ ቢዝነስ ና ና ብሰ ምን ችግር አለው ቢዝነስ ነው ና ገባ ምን አይነት ቢዝነስ ነው የምትፈልገው እንደዚህ እንደዚህ እሺ ምን ያል ዳውን ታረጋለህ ኢን ዳውን ታረጋለህ ላስ ሰራል እኛ ቅንጦት ነው ፖል በጣም ስለ እንትን ስላለን ቅንጦት አለ ችግሮች አሉን ኢትዮጵያ ላይ ችግሮቻችን ምንድነው አለመደማመጥ አለ መጮህ ብቻ ነው አሁን ለምሳሌ እኔ ስለ ቤት መፍረስ እባካችሁ በማስረጃ ምክንያቱም መንግስት ጋር ማድረስ ይችላልው እኔ በትክክል እኔ አስተራቂ መሆን ነው የምፈልገው በመንግስትና በህዝብ መካከለ ያለውን ችግር ሚድል ማን ሆኜ ማስተራቅ ነው የምፈልገው ዳስ ወራም ገነዱ በቻልኩት አቅም ስለዚህ ቤት የፈረሰባችሁ ወንድምና አቶቼ ምንድነው የምታረጉት ያላችሁን የባለቤትነት የቤት ባለቤትነት የነዋሪነት ፍቃድ ከአምስት አመት በላይ ከሆነ ላኩልኝ ያንንም በማስረጃ አስደግፌ መንግስት ጋር አደርሳለሁ ለእናንተ ሰዎች ይሄ ነገር በመፍትሄ እንዲሰጥ አደርጋለሁ መስኪድ ቦታውን አድራሻውን በደንብ አርጋችሁ ላኩልኝ እዚህ ቦታ የአዲስ አበባ ነው የምችለው የሌላውን አልችልም አም ሶሪ የምችለው አዲስ አበባ ልጅ ነኝ በአዲስ አበባ ጉዳይ ላይ አም ሶሪ ኦሮሚያ ላይ ለሚሆነው አማራ ክልል ለሚሆነው ደቡብ ላይ ለሚሆነው አይከን እኔ የምችለው አዲስ አበባ ላይ ብቻ ነው የምችለው አዲስ አበባ ነኝ የአዲስ አበባ ልጆችን ብቻ ነው ቤት የፈረሰባችሁ ወንድምና አቶቼ ፕሊዝ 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 በማስረጃ ላኩልኝ ከአምስት አመት በላይ እዛ ቦታ ላይ የኖራችሁ ከአምስት አመት በላይ የኖራችሁ ወንድምና አቶቼ ያንን ላኩልኝ ያንን በማስረጃ ከላካችሁልኝ ቃል ለምድር ለሰማይ ይሄንን ነገር እና ይስተካከላል ስለዚህ አሁንም ለምን አንዷ ምን ብላ ጠየቀችኝ ስለ መስጊዱ ስናገር ይሄን ሰው ይያረል እንዴ ሺህ አመት ይንገስ ያልከው ይቀርታ ተሳስቼ ነው 100 ሺህ አመት ይንገስ ዶክተር አብይ ተሳስቼ ነው ይቀርታ አንድ ሺህ አመት ይንገስ ያልኩት 100 ሺህ አመት ይንገስ ምክንያቱም እንደ ዶክተር አብይ ኢትዮጵያን ፖለቲካ ያቃል ብዬ ማስቡ የለም የ30 አመት ልምድ አለው ጠጭ አይደለም ሰካራም አይደለም ዶክተር አብይ ሌባ አይደለም ሚስቱ ለመጀመሪያ ጊዜ በኢትዮጵያ ታሪክ ዘማሪ አምላኳን የምታመሰግን ሚስት ቤተ መንግስት ገባች እግዚአብሔር ይስጥ ጦረኛ ብቻ ነበር የሚገባበት አምላኳን የምታመሰግን ሴት አንድ ቦታ ላይ ስትመጻደቅ የማታዩት ሴት ከባች በቤተ መንግስት ደስተኛ ነኝ እኔ ሱሰኛ እንዲመራኝ አልፈልግም ሱሰኛ መሪ አልፈልግም ከሱስ የጸዳ መሪ ነው የምፈልገው መጠጥ አይጠጣም ዶክተር አብይ አያጨስም አይቀምም ስለዚህ ያስፈልጋል ኢትዮጵያ አረቂያም አልፈልግም ለሀገር መሪ ዱቄታ አልፈልገም እዚህ ገደል ግባ ጫዋ መሪ ነው የሚያስፈልጋት ኢትዮጵያ ጫዋ ዶክተር አብይ ጫዋ ነው ጫዋ ስለሆነ መምራቱ ሚስቱ ጫዋ ወልዶ ጫዋ ያሳደጋት ናት ይሄ ጫቴን ሺሻህን
قفتني مثل قفت هاجر اندت مرار اللي مهاجر إلى باتنور دسي لي باتنور بيتاچو لمي فرسباچو كچالاچو ايه چفرا بيتوچن يا فرساچو طرو نگر سروبات چفرا بيتوچن بمولو لي ازوطتاچو ليلا نگر سروبات ايه نو مدگفوني بيت مقدس اي دها بيت منامن يفرسال يميبالو اسو قومو چفرا بيتوچن بمولو ازوطتاچو لدا ستوت يبد چفرا بيتي تزگا بلو سيماتا أنا أني أني أعرف إن اللوسد أني أعرف إن اللوسد بمة بيتي شفرة بيتي إن كلا بين زق قبي من قست بلو لم يلو لا نيستين بانا تدخل اللال شفرة بيتي تزق قبي منامن بلو لم يانك سو لا نيلك اللو هاو شفرة بيتي وجن تاسو تأجونا دهاوج فتح بلو ينوربت ينو مارد يلا إيه يا سما سجنال بتم ليو أرجال أدي سبب بتشا سهون يتم كل الله كذي كفرة بيتون لدها بتسطو نان تم تكبر الله شو وين إيه بيت كوسى كفر ربط الشكل اللي يسلو سيدار ربط ينو بزو متفونا كر سيارة ربط نومي ولو تنا دها ينو ربط نوم بيبار بجزاهم تم سجنال بس هقوم تم سجنال إيه النوم ملوني إيه النوم ملو بدمب سلازي ايه نجر نو مسراتي اللبت سلازي توبيا ويان بزي نجر لاي بدمب سرو عدرا عدرا يتايي قواتشو عدي سابالي جوج بيت هاتشم فرسا لمتلو بكام مستامت بلاي هنا اتشو الزابو تالي متا بيامنو رافق عدون هلون كاسا ياتشو نيه بيتني فرسو بلاتشو بفوتو بفيديو يتدقف بكلاكا تشولين قال لمدر لسماي يان النجر ما استكاكل إيجالا إستكاكل المينم تشغريل كذا وتشغن يلاس كيت بيت سرتا فرسا بين بتلاني سو سدبي مسلنيا سدبي مسلنيا كذا وتشي يونيش نغر ارغا ايه فرسا بين بتل على سمام لمثالي ايه فكر سيزم نو فكر سيزم ميبالو قوس ليج بيتي فرسبني يسرعوت منام بلا موداتي زمبرو نا انت زين فقرة اي سرع اي متفقرون الى فقر فقر سي زمبلا يونا اكعاق متشاوت بامنات لا اكعاق متشاوت يدبرا بطعب يدبرا البرو ولا اتشن مودي زنا كل ما تاوك تقولوا يمد درجونا قروش ما نم بال بليل بساعات نه موديجالو ما نم سوشيال ميديا بالا هو كبساعات موديجال مغنيه توم يقولون بيت ما انكو قات نبرب بنيا play the game pretty well كذابو هالاجن game متشعوت هو نقريلا عن تاون متى يريل لمود متيزون عفر سوتهال thank you نملاهني ما رامد ما بتنو جن illegal بيت سرتار اللي ميجر كابي سرتار اللي ممت صار ويانا نمتاركو يانا نمدو سلازي توبيا ويان بزينا غير لاي بدن بسروبت اني اهونم بيهون يچگرو مفتينجي يچگرو تباباري موهون الفلك سلازي دوكتر عبي اني اسكاهون اسرامت بيانس ممرات هالب يانتن ترون نامت فولا مايت كذابو هالا بمايا چونا غروج ترو سي سرى ترو مدفو سي سرى مدفو تسرطو البيه تجد هاگر بالو يان اگر منور اللبت محال يالسو مون اللبت ليلو ما دنكو يم ما دنكو كا politician كم ما دنكا اچو مكاكل ابب غلاو بطع ما دنكو اللو سلمون شميه اججار گيا دنكو اللو تقوامي ناچو تقوامي ناچو گن بسال تقوامي بيه ما سباچو أبى بقوله أمريكان أجر إثمارة سوونه بق آتي الله سوونه إيموشنال ميون بجيزه وشالو جين كنا منهم ما دنك أوسو أبى بقوله سلمون شو مية جيكار جي كم ما دنك أشوا سووش مكاكلنا أشوا بماستوار بثلي سلمون شو مية اللي يبنيال غازيت أني سلمون شو مية may you the king for me هنيك همنجزجا
እንደምንም ተፋልጬ ተፋልጬ ምን ብዬ አንተ በታግስ ለውጦች ይመጣሉ ብዬ አስባለሁ እጅግ ትልቅ ለውጥ ታመጣለ ብዬ አስባለሁ ሰለሞን ሹምዬ you are amazing person man i love you to death my brother እየነገርኩ ነው የመንግስት ተቃዋሚ ነው የምትቃወምበት መንገድ ግን ጫዋና ጫዋ ነው የሚያስቀድ የሚያከራክር ነገር አይደለም ስለዚህ i respect and love you for that አበበገላውም እንደዛ አደንቃለሁ ጎበዝ ነህ ትችላለህ ስለዚህ ምንድነው ማረግ ያለብህ መምከር ሰሚ ነው ዶክተር አብይ በጣም ይሰማል trust me ካቅም በላይ ካልሆነበት በስተቀር እንደ ዶክተር አብይ የሚሰማ አታገኝም እንደ አዳነች አበበ የምትሰማ ሴት አታገኝም you will never find one ፈጣሪ ምስክሬ ነው ማለት እንደ ሽመልስ አብዲሳ የሚሰማ ሰው አታገኝም ፋክት ነው ማለት ይሰማሉ ግን በስርዓት መነጋገር የሚለው መጨመር አለበት ስርዓት ስርዓት ባለው መልኩ ስታናግራቸው ይሰማዋል አዳነች አበበ አንቺ ፋራ አንቺ ባለ ኮንጎ አንቺን ብሎ ያዲስ አበባ ልጅ ምናምን ካልክ እንዴት ብላ ነው የምትሰማ? የተማረች ናት ማስተርሷን የሰራች ናት ብዙ የሥራ ልምድ ያላት ናት በኢህአዴግ ዘመንም የነበረች ናት አሁንም የምትሰራ ናት ከፈለክ የሷን ጉዳይ አዳማ ላይ ጠይቅ ወይዘሮ አዳነች አበበ ምን ስታረግ ነበር አዳማ ላይ ያዳማ ልጆች በሙሉ እንደሷ የሚወዱት ካንቲባል ነበራቸው ስለዚህ አዲስ አበባ ላይም ስታገኛት አዳነች አበበን ሄዶ ማናገር ይችላል ማንም ኢትዮጵያዊ በሯ ክፍት ነው anybody በስራቱ ቀጠሮ ይዞ ገብቶ ማንም አዳነችን ማናገር ይችላል ሩቅ አይደሉም እነሱ በያድግ ዘመን መለስ ዜናዊ ማናገር ትችላለህ ቀጠሮ ይዘ ዶክተር አብይን ማናገር ትችላለህ መለስ ዜናዊን ነፍሱን ይማረው እኔ መቸኛል ከነ ጥሩ መጥፎም ስራው ይመቸኛል ምክንያቱም የዲሞክራሲ ጮራን ለመጀመሪያ ጊዜ ለኢትዮጵያ አስተዋወቀው መለስ ዜናዊ ይባላል ሌላው ይገልሃል አከተመ አትከራከረም መለስ ዜናዊ ግን በጠረጴዛ ዙሪያ ለመጀመሪያ ጊዜ ኢትዮጵያ ላይ የዲሞክራሲ ጭላንጭል አምጥቷል ከዛ ዶክተር አብይ የኃይለ ማርያም አይቆጠርም የዶክተር አብይ በደም አረብ ሀገር ሆነ ተሰርቧል ኢትዮጵያ ሆነ ተሰርቧል አሜሪካማ እንደፈለክ ነው አውሮፓማ ተው የማዳ ምሩዝ ቀቃይ ቋ አብይን ተሳደባለች ማዳ ምንናምጪ የናምጪ ስትል እሺ ማዳም ይብላ ምትሮጣ የማዳ ምሩዝ ቀቃይ ያብይ ተቃዋሚ ናት ፖለቲከኛ ናት የሳውዲ ፍየል ጠባቂ ፖለቲከኛ ነው የሳውዲ ፍየል ጠባቂ ፖለቲከኛ ግጥሚያ ምን ይመስላል ፖለቲከኛ አብይ ደግሞ አናዘር ሌቭል ወሰደው ዴሞክራሲ የመናገር መብት እዛ ጣራ ድረስ እንደማያስፈልጉ ነገሮች ያደረገው ይሄ አልተመቸኝም ያብይ ድክመት ነው ማንንም ላጩን እንዲያስረገርቅ መፍቀድ የለበት አሮን ይሁን ይሁን ስራት አለ ስለዚህ ያቺን ነገር ማስተካከል ያስፈልጋል ማዳም ሩዝ ቀቃዩን ምን ታካለች ማዳም ምትላትን ምትሰራ ሴት አሁን ጉግል አታረግ አታነብ ሪሰርች አታረግ በፈርሙ ሲባሉ በጣታቸው ባውራጣት የሚፈርሙ ልጆች ስለ ፖለቲካ አውሩላ ሲሪየስሊ በጣት ምን ቆጠር ነበርን በህዋት ጊዜ ስናወራ የነበረው ሌላው ታማኝ በየነ ይመቸኛል ከኢትዮጵያዊነት ወርዶ አያውቅም ኢትዮጵያዊ ነው ሁሌም ኢትዮጵያዊ ነው የሚናገረው በስርዓት ነው የፈለገ ነገር ይሁን በስርዓት ሐሳቡን ይገልጻል ስለዚህ እነዚህ ሰዎች ለኢትዮጵያ ያስፈልጋሉ ብዬ አስባለሁ ለኢትዮጵያ ስለሚያስቡ እንደ ኢትዮጵያ ስለሚያስቡ መሳይ መኮንን እልህ ነው ያስቀው እልህ ሀገር አይገነባ ምንም እልህ ውስጥ ነው የገባው መሳይ መኮንን እል መጋባት ለኢትዮጵያ አይጠቅማት ገባ ለሀገር ነው
لتسرى ينبرو عبراتش ينبركو أنتنا بزونا غير سبتل ينبرو أنتنا إنا اللي تقابا من أنتي فلقاتشو تكماتك موش نبرو هاگر دمو بفكر مسرى الله تنجي تكمي كالتقبرا ينبر كالتستقبلا يازوي لك أكوين مالت هاتتشل هاگر انستود كان من آمنوان سلزي أنت تكمي هي هي كالتدرقلين تقامينين بييمت عالو بلا نيمتها that's all you did هي هاگرنا توت تكمن نو متفلقو تكمن لماس كبر نو يازو اللي لكا كون يمتلو هاگر دمو بتكم متمرار اللي سلزي مساي مكون ننتلا اچا بزوماري تندي ست نبر تياكي بزو گنزب انتلا انفست اندي درق نبر تياكي يان تن نگر لندي درق اللي نبر اي نمو عالونا I'm sorry إثيوبيا يقولون ناتا أنت أمريكانا متنور سلزي إن مارك أتشل أتشل إثيوبيا مرداك كالة بردات بل لما استقلات يمتسرا وسرا نيال إثيوبيا ويان It's not gonna happen إيهينو أنت سلزي أيو أببا غلاو ناقربة بزونا غر لتل بتموكر سيستماريكا لي متارقو أببا غلاو is too أببا غلاو is too smart very smart sharp guy من نقدر ونقدروش مستقاكل ونقدروش عالو كذا وتشين شفنتك قامي على اللهم أبى بقلاه شفنتك قامي على اللهم قوبس he is way too smart بمن ساعات ما جزن دالبت بمن ساعات ما كاومن دالبت يا كار سلزي إيه النقدر اللي نقدرناه ليلا وما إنه إديوسو سلسا سلنا سوسانا سا ساكي لهم يكاد مني فتاري مسكرين هم ملاجو ساكي يكاد مني من أين الساكناو لهادر بلو إثيوبيا بلو سو سياو كاتشو منونو تغنيو فانونو تغنيو تنفن يا فانو فانوني أكباريوني فانو تنفن يا فانونو كوچا النزيه سووا شو ناتي توبيا يناجو سلعي توبيا ينو مني أورود إثيوبيا إنها تنو وين ميساب كتبلو ستاي سيغفا بامولو هيدو سام فنيا فانونو كوتش ساو you lost غبا نانتوس تعلو عند مسلمين لبتم عند ليلا بهير لبتم مولو يا مارالي جوتشين سب سبا إثيوبيا وينين يأتيو سو سلسانو ماورا كالك إتشي إغاقانات جلسي مسلمين تلتا بروتستان تلين لبت إثيوبيا وينت دبابي للو متى مرت إيه غاشين چبت آتاللن هون متى غاش چبت إن هون متى تقبابا غاش چبت إن هون سمتا منيا متى سوي سكبا يا سلازي غاش چبتي من تونال زيرو تجوال ايهيلو سلازي ايتوبيا ويان مساق جمرو يوزو سلسا مساق يوناچو پيجاچو تزگا گوفن دميالاچو بيان داندو نگر كغنزبگا بتغنان يندم تسرو ماسر الجاو يانو مغنياتوم يوتيوبي كفلاچو نبرا يوتيوب لايني بزو گزي قوي چالو بزو سر چبتالو يوتيوب بتام بزو نگر لني بالولتاي نو بزو ايچيبتالو گنزب ميسات انجي يوتيوب گنزب سيزگاب لكسوات متام بقى تزگا اس گود واتس اب ليلا تجمرال تيك توك لاي تگبال لندني لاسلاس انبسا منام تاسوردال من يلهيا تچلال چلو تاو كاله يتنفچو دوقيتو نامچو نارادالي سلازي تيو سو سلسا هايلنيا يايوروپياوينت ألا أشال بعج؟ وعون المسألة يوروميا بيتا من قسط من مسرته إنه تمشيتوني. ألقوسك غوبنيو مبرهانين بتأمني مفلكو بتأ. يورومون باهي فتفتو يمياسي مسلني ما هو كالبي. مخنياتهم تواشيت جالو. مو تواشيت جالو. يورومو باهي من سيسرون دنبر من سيارعون دنبر أبغا قدا من الدهونة من عينات نقرن دالو ما هو كفلك. يا مارا بيتا منكس كفلك مسرت جنبا ما نمى يكلك
من مايك جنبا جنبا تانا لك قوم جنبا تالك قوم لمن دنو أرومو جنبا بيجي بورومو جنزب لمي جنبا إني لم بوج إن متلو من أجب توني إسي عند سعون ميلين جنبا جنبا تان تجارو بيتا منجست جنبا لو كالج يما جاتشو تجارو لجوج من دنو مياسلك سي أيه جنبا تان متكاوم كونا شكرا له بيتين ياو جنزبنا على ستة مناس جنك تسات على جنزب ستة بانتا جنزب على منجس براسو بجتا على يعني نمزا أبيت ما تو جنزب عم تقبلو زرفو ميسار على براسو بجت يفلك أو نجر مارس مسرات جلا بانتا كبيت عم تتو جنزب عم تاسيله زاني تايك كذا وتشي باللوجن أو يورومي جنب باللوسي لمن زت إني جنبها بدستانو يعني تمشي توني شيء منو جنبا بتشيل إنديام يني نم جنبا لي نم عندي نم جنب بعض عازي زوي نم يعني نم مرة تقربا من نم يا بس هاجنا قريلا عندي يا مارا بنك كوتلا هلا أورميا بنك كوبلا أشوف سرتا أشوف የሙስሊም የክርስቲያን ብላቹ የጴንጤ ብላቹኮ ባንክ መስርታቸዋል ብዙ ነገር እኮ ተሰርቷል ኢትዮጵያ ላይ ሌላው መቃወም ትችላለህ እኔ የኦሮሞ ልጆች ሚሊየን ሚሊየን ቤተ መንግስት ሱ አሻራ ጣሉ ምክንያቱም ፋሲለደስ ተብሎ ጎንደር ላይ አለ ፋሲለደስ ቤተ መንግስት ተብሎ አለ በስነ ስርዓት የተቀመጠ ፎር ጀነሬሽን For longest time, all facilities, all تسرتوا. يورو مولي جوش دمو يراس أشون سمون على كون سمون من دم تلوت ما وقف اللقالو يفلق أشوتن ما بتأشونو يورو مو بيت من قستنو جن سمين يورو على يورو مو سمي عود على يجوالي. سلذي يا تالكسو يعني إنه للا أشون مفلقه. سلذي ببيتو قداي أدرى ديسابالا يالوتن بيتوش يفرسون يا مستامت هونجلز أرجع يا مشار رشاكالي للناجر أم مستامت يا مستامت ينورا تشوب بطن متاو كيا زابو ثالة يا منورا النت كارتون عندهم بفيديو أرجع تشو إيه بيتني فرسو كالا تشو إنيا وده منغستادرسن منغستدمو مفتي فلقا لا تشو علو سلام أتشو بزتي بد انغدي مولو فيديو سلام ملت እኛ ጨቃጨቅ ነገር ይኖራል ብዬ አላስብም መልካም ቀዳሚ ይመቻችሁ